ምሕረት ስንጠራ ስንማጽን ይታደገን ይርዳን ጸሎት የተገባለ መሃላ ስምህን ጠርቶ ጥቂት ላበላ በረከትን ብዙ ያተርፋል በሰማያት ክብሮ ይጻፋል። ተሸክመ የጌታን ስም ስትሰብክ ታየ ባለም ቅድስና ታየ ሲያበራ የዘራኸው የጽድቅ አዝመራ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያዊ ጻድቁ አቡነ ሀብተ ማርያም ወር በገባ በ26 ነው። እንኳን አደረሳችሁ አደረሰን። ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች እንደምን አላችሁ? ያለው እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችን ጋር ይሁን። ጻድቁ አባታችን ረድኤት በረከት ምልጃ ጸሎቱ አይለየን። ወር በገባ በ26 የምናስባቸው አምስቱ መቅሰፍቶችን የማስወገድ ስልጣን የተሰጣቸው የጻድቁ አባታችን አቡነ ሀብተ ማርያም የነበሩበት ዘመን 1486 ዓመተ ምህረት ንጉስ እስክንድር በነገሰበት ጊዜ ነው። አባቱ ፍሬ ብሩክ እናቱ ዮስቲና ይባላሉ። ፍሬ ብሩክና ዮስቲና በሕገ እግዚአብሔር በሃይማኖት በትሩፋት በምግባር ጸንቶ የሚኖሩ ደጋግ ክርስቲያኖች ነበሩ። አቡነ ሀብተ ማርያም ከተሰጣቸው ቃል ኪዳኖች ውስጥ አምስቱ መቅሰፍቶች የማስወገድ ስልጣን ተሰጣቸው። እነሱም መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝ፣ የእሳት ቃጠሎ ናቸው። ከብዙ ተጋድሎ በኋላ ጻድቁ አቡነ ሀብተ ማርያም በጸሎት ላይ ሳለ በጌታችን በኢየሱስ ክርስቶስ ትእዛዝ የቆምክባት ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ባርክ አለው። ሲባርኩም 3 አጋንንት በጸሎቱ ስልጣን ታስረው በፊቱ ታየ። እነዚህ አጋንንት ከኖህ ጀምሮ ሰውን በማሳሳት ከኖረን በኋላ ካንተ ጋር ምን ጸብ አለን አሉ። አባታችን አቡነ ሀብተ ማርያም በትምህርተ መስቀል ሲያማትብ 2 አጋንንት ምድር ተከፍታ ዋጠቻቸው። አንዱ ጊዜ ስላልደረሰ አታጥፈኝ አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይህ ተው ጊዜው አልደረሰም አለው። የጌታችን ቃል እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ ጠፋ። ማርቆስ 9 ከቁጥር 23
ከዚህም በኋላ ዕለት ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። ጌታችንም በምስጋና ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሆይ ዛሬ ወደ አንተ የመጣሁት ከድካሜ ወደ እረፍት እወስድ ዘንድ ነው። 7 የጽድቅ አክሊሎችን አዘጋጅቻለሁ አለው። እነሱም ስለ ንጽሕ ድንግልና፣ ዓለምን በውስጥ ያለው ንቀ በመኖር፣ ስለ ፍጹም ምንኩስና፣ ዘውትር 4ቱ ወንጌላት በማንበብ በመጸለይ፣ ስለ እኔ ብለህ ስለ ተራብክ፣ በጾም ስለ ተጋደልክ፣ ቅምና ጥላቻ፣ ትዕቢት፣ ትምክህት በልቤ ውስጥ ባለማስቀመጥ፣ ስለ ንጹሕ ተልእኮ ክህነት፣ ስለ ንጹሕ መስዋዕት ነው ብሎ ቃል ኪዳን ሰጠው። በተጨማሪም እኔ የሰጠሁት ቃል ኪዳን ተስፋ አድርጎ መጽሐፍ ገድልን ለሚጽፈው ስሙ በመንግስተ ሰማያት በእውነት መጽሐፍ እጽፋለሁ። ለቤተ ክርስቲያን ዘይት፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ ባንተ ስም መባ የሰጠ የወደደውን ሁሉ አደርጋለሁ። በመንግስተ ሰማያት ከወዳጆቹ ከቅዱሳን ጋር በደስታ አኖራለሁ። ሀብተ ማርያም ፈጣሪ ኃጢአቴ ይቅር በለኝ ብሎ ያንተ ስም ጠርቶ ቢለምነኝ ኃጢአቱ አስተሰርይለታለሁ ብሎ ቃል ኪዳን ገባለት። ይህም ካለው በኋላ ጌታችን 3 ጊዜ ሳመው። ያም ጊዜ ከመድኃኔዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች። መዝሙረ ዳዊት 15 ከቅንፍ 16 115 ከቅንፍ 116 በሰማያዊ መልአክ በምድራዊ ስውራን ቅዱሳን ዘንድ ታላቅ ደስታ ሆነ። ኅዳር 26 አረፈ። ካህናት በመልካም ልብሱ ገንዞ በዝማሬ ማህሌት ከቅዱስ አባታችን ከአቡነ ተክለ ሃይማኖት አጽም ጋር በጻድቁ መቃብር ቀበሩ። አሜን። የአባታችን አቡነ ሀብተ ማርያም በረከት ረድኤት ምልጃ ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።